የሳምንቱ የአርብ ቀን ድስኩራችን አርዕስት ከነቢያዊ ስደት ከምንቀስማቸው ትምህርቶች አንዱ አገር ግንባታ ነው የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ እነ ለዚነ አመኑ ወለዚነ ሃጀሩ ወጃሃዱ ፊ ሰቢል ላህ ኡላኢከ የርጁነ ረሕመተ ላህ ወላሁ ገፉሩ ራሒም ላለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም እነዚያ ያመኑትና እነዚያም ከሀገራቸው የሰደዱት በአላህም መንገድ ላይ የተጋደሉት እነዚያ የአላህን እዝነት ይከጅላሉ፣ አላህም እጅግ ማሪ አዛኝ ነው ማለት ይሆናል። ብቸኛ ከሆነው ለሱም አጋር ከሌለው ከአላህ በስተቀር የሚያመልኩት ፈጣሪ እንደሌለ መሰክራለሁ። እንዲሁም ነቢያችን ሰለላሁ አለይሂ ወሰለም የእሱ ባሪያና መልክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በሳቸው በቤተሰቦቻቸው በባልደረቦቻቸውና እስከ ዕለተ ቂያማም በመልካሙ ምግባር በተከተሎቻቸው ምእምናን እዝነትህ ሰላምህና በረከትህ ይውረድ። ከዚህም በመቀጠል የአላህ መልክተኛ ከመካ ልሙከረማ ወደ መዲና ልሙነወራ ከተሰደቱ በኋላ እንዲሁም የሃይማኖታዊ ስደት እያደረጉት የሰው ልጅ ታሪክ ከፍተኛ ወይም በከፍተኛ ደረጃ የለወጠ ታላቅ ታሪካዊ ክስተት ነበር። እኛ በአሁኑ ወቅት በህብረተሰቡ እድገትና በስልጣኔው ግንባታ ረገድ አስተዋጽኦ ያለውን የዚህን ስደት ትርጉም ልንገነዘብ ይገባል። ይህ ስደት እውነትን ከከንቱ በጉልህ መልኩ የለየ ከመሆኑም ባሻገር ፍትህ፣ እኩልነት፣ የእምነት ነጻነት፣ የሰብአዊ መብት መከበር መሰረት ያደረገው ሲቪላዊ ሀገርን ለማዋቀር አዎንታዊ ሽግግር ነበር። እንዲሁም ይህ ስደት ሰላማዊ አብሮ መኖር መጠናከርና በአንድ ሀገር ለሚኖሩ ሰዎች ማህበራዊ ትስስርና ለተለያዩ የጋራ ኢኮኖሚያዊ እንቅስቃሴዎች መሰረተ ድንጋይ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከስደታቸው በኋላ ያዋቀሩት መንግስት የተለያዩ መስፈርቶችና መሰረቶች እንዲሁም ደንቦች የነበሩት ሲሆን በግንባር ቀደም የሚጠቀሱት እና የመጀመሪያው መስጊድ መስራታቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም መዲና አልሙነወራ እንደደረሱ ካከናወኗቸው ነገሮች የመጀመሪያው መስጊድ መስራታቸው ሲሆን የሚሆነበት ከጌታው ጋር ያለው የሰው ልጅ ግንኙነት ለማንኛውም ነገር ደህንነት ጠንካራ ዋስትና ስለሆነ ነው ይላሉ የእምነቱ ሊቆች። ትክክለኛ እምነት አፍራሽ ሳይሆን ገንቢና አበላሽ ሳይሆን አልሚ የሆነ ቅን ማንነትን ለመፍጠር ዋነኛ መሳሪያ ሲሆን ከትክክለኛ እምነት በማፈንገጡ ወይም እሱን በተሳሳተ መልኩ በመገንዘቡ መጠን የአንድ ሰው ማንነት ቅንነት ይርቃል። እንዲሁም መስጊድ ማህበረሰቡ ቋሚ መሪዎችና ጠቃሚ ሴቶችን በማስረጽና ልዩ ልዩ አገልግሎቶችን በማቅረብ ታላቅ ሚና የሚጫወት መሆኑ አይዘነጋም። በሁለተኛ ደረጃ የሚጠቀሰው ደግሞ ምጣኔ ሀብታዊ ግንባታ ነበር። አንድ አገር አለሱ ሊገነባና ሊቆም የማይችል ከሆኑ ነገሮች የሀገር ግንባታ ምሰሶዎች አንደኛው የምጣኔ ሀብት ነው። ጠንካራና የተረጋጋ ምጣኔ ሀብት አንድ ሀገር ሀገራዊም ሆነ ዓለም አቀፋዊ ግዴታውን እንዲወጣ ያስችላል። እንዲሁም ለሕዝቡ አኩሪ ሕይወት ዋስትና ይሆናል። የአንድ ሀገር ኢኮኖሚ ሲዳከም ደህንነት ወይም ድህነት፣ በሽታ ይስፋፋሉ፣ ኑሮም ይወዛገባል፣ አዳዲስ ችግሮች ይከሰታሉ፣ ስነ ምግባር ይበላሻል፣ ወንጀሎች ይበዛሉ። ያን ሀገር ለመጉዳት ለመጣልና መጨረሻ ወደ ሌለው ስርዓት አልባነት ለመክተት ላደፈጡ ጠላቶችም ሁኔታዎች ይመቻቹለታል። በመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ማህበረሰብ የልጆቹን ፍላጎት ለማሟላት ራሱን ለመከላከል የእስልምና ተልእኮ እንዲሳካ ደህንነት እንዲሰፍን የሚያስችል ጠንካራ ኢኮኖሚ ያለው ማህበረሰብ እንዲሆን ከፍተኛ ጥረት አድርገዋል። ይህም ጉዳይ ይሳካ ዘንድ ነቢያችን ሰለላሁ ዐለይሂ ወሰለም ለመዲና ሰዎች የተፈቀደ ትርፍ ንግድ ስራ እንዲሁም ደግሞ ለእጅ ባለሙያዎችና ለኢንዱስትሪ ዘርፍ ተንቀሳቃሾች ማዕከል ይሆን ዘንድ መናኻ የተባለን ታላቅ ገበያ አዋቅረዋል።
ከርሳቸው አላህ ይውደድና አጣ ኢብኑ ሳሪ ተባሉ ባልደረባ የሚከተለውን አውርተዋል። ያላ መልክተኛ ለመዲና ገበያ እንዲኖራት ባሰቡ ወቅት ወደ በይኑ ቀይኑ ከገበያ ሄዱና አዩ። ከዚያም ወደ መዲና ገበያ ቦታ አመሩ። ከዚያም ሲደርሱ በግራቸው መጣመታ አደረጉና ይህ ገበያችሁ ነው አታጥቡታሉ። ጠላላቅ የነብያችን ባልደረቦች በተለያዩ የንግድ እንቅስቃሴዎች ተሳትፈዋል። ይኸውም በገንዘብ እርዳታና በአንሳር ወገኖቻቸው እገዛ በዘላቂነት ለመኖር ባለመፈለጋቸው ነበር። ከርሳቸው አላህ ይውደድና አብደራህማን ኢብኑ አውፍ የተበሉት ባልደረባ የሚከተለውን አርተዋል። በርካታ ስደተኞች ወደ መዲና በመጡ ጊዜ ያላህ መልእክተኛ አብደራህማን ኢብኑ አውፍን ከሳድ ኢብኑ ረቢዕ ጋራ ወንድም ተማማች እንዲሆን አዘዙ። ሳዕድም ለአብደራህማን እንዲህ አሉ፣ አንሷሮች በጣም ባለጸጋው እኔ ነኝ፣ ገንዘቤንም ከኔና ካንተ መካከል ከሁለት ከፍላለሁ። አብደራህማንም አላህ ቤተሰቦችን እና ገንዘብን ይባርክልህ፣ ገበያችሁ በየት በኩል ነው በማለት ጠየቁ። ይህም ቀለብን፣ ልብስን፣ መድኃኒትና ጦር መሳሪያን በእጁ ያላደረገ ማህበረሰብ ነገሩን፣ ፍላጎቱን፣ ቃሉንና ክብሩን በቁጥጥሩ ስር ሊያደርግ የማይችል በመሆኑ ነው። የጥንት አበው እንዲህ ይላሉ፣ ለፈለግከው ሰው ውለታ ዋ፣ ከዚያም አዛዡ ትሆናለህ። ከአንድ ሰው ምንም የማትፈልግ ከሆነ አቻው ትሆናለህ። በአንድ ሰው ወይም ከአንድ ሰው አንድን ነገር ከፈለግ የእሱ ምርኮኛ ትሆናለህ። የላቀው ሃይማኖታችን የላይኛው እጅ ከታችኛው እጅ የበለጠ መሆኑን አስተምሮናል። ነቢያችን አለይሂ ሰላቱ ወሰላም የላይኛው እጅ ከታችኛው እጅ መልካም ነው ብለዋል። እንዲሁም በሌላ ሀዲስ የላይኛው እጅ ሰጪው ሲሆን ለማኙ ደግሞ የታችኛው እጅ ነው ብለዋል። ይህ ተግባር በማህበረሰብ በድርጅቶችና በግለሰብም ተፈጻሚ ሊሆን ይችላል። ገንዘብ በማህበረሰብም ሆነ በግለሰብ ደረጃ ህይወትን ለማሳካት እንዲሁም ብልጽግናውን እውን ለማድረግ ያለው ሚና ከፍተኛ መሆኑ አያጠራጥርም። አህመድ ሸውቂ የተባሉት የግብፅ የግጥም ደራሲ እንዲህ በማለታቸው ይደነቃሉ፣ ሰዎች ሀገራቸውን የሚያዋቅሩት በእውነትና ወይም በእውቀትና በገንዘብ ነው። መንግስት በድንቁርናና በእጦት ሊገነባ አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም የዚህ አይነቱ መርህ ገቢራዊ ለማድረግ የስርዓት ደንቦች አስቀምጠዋል። መቻቻልና በግዥና ሽያጭ ወቅት መልካም መንፈስ መኖር አስፈላጊ መሆኑንም እንዲህ በማለት አስገንዝበዋል። በሚሸጥበት በሚገዛበትና በሚፋረድበት ወቅት ገራገር የሆነን ሰው አላህ ምሕረትን ይለግሰው። ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛና ታማኝ እንድንሆንም እንዲህ በማለት አዘውናል። እውነተኛና ታማኝ ነጋዴ ከነቢያት ከጻድቃንና ከሰማዕታት ጋር ነው። አሁንም ነቢያችን አለይሂ ሰላቱ ወሰላም ሸቀጥን ማካበት እርም መሆኑ እንዲህ በማለት ገልጸዋል። ምግብን ለአርባ ቀናት ያካበተ ነጋዴ ራሱን ከአላህ አርቋል፣ አላህም ከሱ ርቋል። ከዚያም አልፎ ነቢያችን ሰለላሁ ዐለይሂ ወሰለም በገበያ በራሳቸው በመገኘት ግብይቱን ይከታተሉና ሰዎች ለወገን የሚጠቅሙ ተግባራትን እንዲያከናውኑ ይመክሩ ነበር። ከርሳቸው አላህ ይውደድና አቡ ሁረይራ እንዲህ ብለዋል፣ የአላህ መልእክተኛ አንድ ቀን በገበያ ባለ የምግብ ክምችት አለፉ። በሱም እጃቸውን ባስገቡ ጊዜ ጣቶቻቸው እርጥበት ባለበት ክፍል ደረሱ። አንተ ባለምግቡ ሆይ ይህ ምንድን ነው አሉ። እሱም የአላህ መልእክተኛ ወይ ዝናብ ደርሶበት ነው አለ። እሳቸውም ሰዎች እንዳዩት ከላይ በኩል አታደርገው ነበርን አሉትና የሚያታልል ከኛ አይደለም አሉ። ከተጠቀሱት ደንቦች ሌላው ደግሞ የመዲና ሰነድ ነበር። ነቢያችን አለይሂ ሰላቱ ወሰላም ከስደት በኋላ ጠንካራ አገር ለማዋቀር ባሰቡ ጊዜ የመዲና ሰነድ የተባለውን መመሪያ አስቀምጠዋል። ነቢያችን አለይሂ ሰላቱ ወሰላም ሀጅሮችንና አንሳሮችን ወንድም ተማማቾች በማድረግ አልተወሰኑ ነበር። ይልቁንም በሰው ልጅ ታሪክ ውስጥ እጅጉን ታላቅ የሚባለውን የመዲናን ሰነድ ሲነድፉ የሰብአዊ መብት፣ የማህበረሰቡ አባላት በመብትና በግዴታ እንዲሁም የሰላማዊ አብሮ መኖር መሰረት በማድረጋቸው ወደ አዲስ የሰብእነት ትርጉም ተሸጋግረዋል። በመሆኑም ሰነዱ በጋራ ኑሮ
ህግ ዘርፍ ታላቅ ሰነድ የሚል ሲያሚና አትርፏል። ነብያችን አለይሂ ሰላቱ ሰላም ከመዲና አይሁዶችና ከሌሎችም የመዲና ነዋሪዎች ጋራ በተፈራረሙት ውል ለነሱ በደህንነት በሰላም በነጻነትና በጋራ መከላከል ዘርፎች ለአይሁዶች ሃይማኖታቸው እንደተከበረ ሆኖ በደል እስካልፈጸሙ ድረስ ለሙስሊሞች ያለውን ሙሉ መብት ሰጥተዋቸው ነበር። በዚህም ሰነድ የሃይማኖት ነጻነት በግልጽ ተወስቷል። ይህም ማንኛውም ሲቪላዊ መንግስት ሙስሊሞችንና የሌላ እምነት ተከታዮችን የሚያካትት መሆኑን በግልጽ ያሳያል ይላሉ የእምነቱ ሊቆች። ይሁንና ውል ማክበር እንዲሁም ከትንኮሳ መራቅ የሚለው ነጥብ መከበር እንደሚኖርበትም ሳይጠቁሙ አላለፉም። መላ የሰው ልጅ በሰላም አብሮ መኖር ወቅታዊ ተጨባጭ ግድ የሚያደርገው ሃይማኖታዊ ማህበራዊ ግዴታ ነው። ይህም ሆን ይሁን ዘንድ የአንድ ሀገር ነዋሪዎች ያለማዳላት ተመሳሳይ መብትና ግዴታ ያላቸው መሆኑን እንዲሰማቸው ሁኔታዎች መመቻቸት ይኖርባቸዋል። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦታል። በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው በእርግጥ ተገለጠ። ነቢያችን አለይሂ ሰላቱ ወሰላም ይህም መርህ በተጨባጭ መልኩ ሙሉ በሙሉ ገቢራዊ አድርገውታል። በመሆኑም እምነትን እንዲቀበል ማንንም አላስገደዱም። ቤተ ክርስቲያንንም ሆነ ማንኛውንም ቤተ ጸሎት አላፈረሱም። ምክንያቱም የእስልምና እምነት የእምነት ነጻነት ዋስትና ሰጥቷልና። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦታል። ጌታም በሻ ኑሮ በምድር ያሉት ሰዎች ሁሉም የተሰበሰቡ ሁነው ባመኑ ነበር። ታዲያ አንተ ሰዎች አማኞች እንዲሆኑ ታስገድዳለህን? በአንድ አገር ግንባታ የእምነት ነጻነት መብትና ግዴታ መከበር ዋና ዋና መሰረቶች ናቸው። ምክንያቱም ለህዝቡና ለማህበረሰቡ ትስስር ከፍተኛ ሚና ያላቸው በመሆኑ ነው። እስልምና እምነት የሌላ እምነት ተከታዮች ለእነሱና ለሃይማኖታቸው የሚያስከፉ ነገሮችን ከመናገር እንድንርቅ ያዘናል። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦታል። እነዚያም ከአላህ ሌላ የሚገዟቸውን ጣዖታትን አትስደቡ፣ ደንብም በማለፍ ያለማወቅ አላህን ይሰድባሉና። እንደዚሁ ለህዝቦች ሁሉ ስራቸውን ደግ አስመሰልንላቸው፣ እዚያም መመለሻቸው ወደ ጌታቸው ነው። ሰሩት የነበሩትንም ሁሉ ይነግራቸዋል። የእስልምና እምነት ተከታዮች የሥነ ምግባር መልካም ጉርብትና መንፈስ እንዲኖራቸው ያዛል። ይህንንም ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦታል። ከነዚያ በሃይማኖት ካልተጋደሏችሁ ከሀገሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነሱም ብታስተካክሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳልና። እንዲሁም ከተከታዮቹ የሌላ እምነት ተከታዮችን ስሜት በውይይትና በክርክርም እንኳን ቢሆን እንድናከብር እምነቱ ያዘናል። ይህንንም ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነው አንቀጽ አረጋግጦታል። የመጽሐፉን ባለቤቶችም በዚያች እርሷ መልካም ከሆነችው ክርክር እንጂ አትከራከሩ፣ ከእነርሱ እነዚያን የበደሉትን ሲቀር በሉም በዚያ ወደ እኛ በተወረደው ወደ እናንተም በተወረደው አመን፣ አምላካችንም አምላካችሁም አንድ ነው፣ እኛም ለእርሱ ተገዛን ወይም ተገዢዎች ነን። ከዚህ ሁሉ አንጻር ነው እንግዲህ የመዲና ሰነድ የአንድ አገር ነዋሪዎችን ትስስር እውን የሚያደርገውን ስልጣኔ የሚፈጥረውንና የሰው ልጅ ጥቅም እንዲከበር የሚያደርገውን የሰብአዊ መብት ማክበርን ሊከተሉት የሚገባ በሆነ መልኩ በአርአያነት አሳይቷል ሊባል የተቻለው። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ካላህ ዘንድ ምሕረትን እጠይቃለሁ። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያችን በመልእክተኞች መደምደሚያ በሆኑት በሰይድና መሐመድ በቤተሰቦቻቸውና በባልደረቦቻቸውም ይውረድ። ሙስሊም ወንድሞች ሆይ፣ አገር ከፍተኛ እሴትና ታላቅ ደረጃ ያለው መጠለያ ነው። እሱን ማፍቀር ስለሱም መከላከል የሰው ልጅ መንፈስ የታነጸበት ተፈጥሮ ሲሆን
ሃይማኖት የሚደግፈውና ያገር ወዳድነት ግዴታም እንደሆነ ይነገራል። ነብያችን በአገር ፍቅር ልባቸው በሱ በመታሰሩ አርአያነት ያለው ተግባራቸውን የመጀመሪያ አገራቸውን መካን ለቀው በመጓዝ በመጀመሩበት ወቅት ይህችን አገር ተነጋሪ በማድረግ እንዲህ በማለት አረጋግጠዋል። ለኔ ተወዳጅ የሆንሽ ምን ያማርሽ አገር ነሽ! ሰዎችሽ ካንቺ ባያወጡ ይኑሮ ባልወጣሁ ነበር። ነቢያችን አለይሂ ሰላቱ ወሰላም ወደ መዲና ተሰደው በሷም ከተረጋጉ በኋላ ይህን ሁለተኛውን አገራቸውን እንዲወዱት በሱም ሰላምና መረጋጋት እንዲሰፍን አላህን እንዲህ በማለት ጸሎት አድርገዋል። ጌታችን ወይ እኛ መካን እንድንወድ ወይም ከዚያ በላይ መዲናን እንድንወድ አድርግ። ከመንግስትና ከሃይማኖት መካከል ያለው ግንኙነት ተጻራሪ ሳይሆን አንዱ ሌላውን የሚያሟላ ግንኙነት መሆኑ ከዚህ ላይ ሊጠቆም ይገባል። አገርም መጠበቅ መሟላት ካለባቸው ግዴታዎች አንደኛውና ታላቁ እንደሆነ ይነገራል። ለአገር መከላከልና ደህንነቱን መጠበቅ ለሱም መስዋዕትነት መክፈል በምድሩ የሚኖር በሰማዩም የሚጠለል ሰው ሁሉ ግዴታ ነው። የአገር ፍቅር በዘተፈጥሮ የሚሰማን ስሜት ብቻ ሳይሆን ለማህበረሰቡና ለግለሰቡም በሚጠቅሙ ነገሮች መተርጎም ይኖርበታል። በመሆኑም አገር ጠንካራና የተከበረ ሆኖ እንዲኖር መስዋዕትነት መከፈል ለሁሉም የማይቀር ግዴታ ነው። እውነተኛ ሀገር ወደ አንድነት የምናነግበው ወይም እውነተኛ ሀገር ወዳድነት የምናነግበው መፈክርና የምንደጋግመው ቃል ብቻ ሳይሆን እምነት፣ ስርዓትና ስጦታን ያካተተ ተግባር ነው። ሀገር ወዳድነት የህይወት ስርዓት እንዲሁም የሀገር ልብ ትርታና የተደቀነበትን ችግር የምናውቅበት ስሜትና ለሱ መስዋዕትነት ምንጊዜም ዝግጁ የምንሆንለት መጠለያ ነው። ለአላህ የገቡትን ቃል ያከበሩና ሀገራቸውን ለማስከበርና ከፍተኛ ደረጃ ለማድረስ መስዋዕትነት የከፈሉ ሰዎች እንኳን ደስ ያላችሁ እንላቸዋለን። ጌታችን ሆይ ሀገራችንን፣ ህዝባችንን ከመጥፎ ነገር ጠብቅልን። በሱም የሚቃጣን ተንኮለኞች ወይም የሚቃጡትን የተንኮለኞችን ተንኮል የምቀኞችን ሴራና ጠንቀኞችን ደባ በእነሱ ላይ መልስባቸው። አሚን።